ሰላም ልጆች፣ እኔ ስም ወንጌል ይባላል እና እኔ ማስተማራችሁ ሀ እና መ። ሀ ሁ ሂ ሃ ሄ ሄ ሆ። ከበስ አሁን ደግሞ ስማቸውን ትነግሪናለሽ? አዎ። ሀ ግዕዝ ሳትቸኩይ ቀስ ብለሽ ከፍ እያደረግሽ። ሁ ካዕብ ሂ ሳልስ ሀ ራብዕ አላዩት። እሺ ሄ ሐመስ አዞሪው ማይ። እሺ ሄ ሐመስ። እሺ ኦኬ። ሄ ሳድስ ሄ ሳድስ ሆ ሳብዕ መ ሙ ሙ ሚ ሚ ማ ሜ ም ን ሞ። መ ግዕዝ ሙ ካዕብ ሚ ሳልስ ማ ራብዕ ም ሐመስ አሳየን እንጂ እንግዲህ ም ሳድስ ሞ ሳብዕ። ሰላም፣ የኔ ስም ዜማ ዮሐንስ ይባላል እና ዛሬ የማስተምራችሁ እንዴት ሐመረ ውሃ እና እንዴት መጻፍ የምትችሉ ነው። ሰው እዚች ጋር ሀ ተጽፋለች። አሁን ወደ ሁ ልሄድ ነው። ሰው መጀመሪያ ወደ ላይ እንሄዳለን፣ ከዛ ወደ ታች፣ ከዛ እንደገና ወደ ላይ፣ ከዛ ወደ ታች፣ ከዛ እዚህ ጋር ከላይዋ መስመር እናደርጋለን። ከዛው በቀኝዋ ቅጥል። ከዛ ደግሞ ወደ ላይ እንሄድና ወደ ታች እንሄዳለን። እንደገና ወደ ላይ፣ ከዛ ወደ ታች እንሄዳለን። ከዛ ላይዋ መስመር እናደርጋለን። ከዛ እዚህ ጋር ጫማ እና ለሃ እንደዚህኛዎች እናደርጋትም፣ ግን እግሯ ያጥራል። ሰው ትንሽ አጠር ያለ፣ ከዛ ወደ ታች፣ ከዛ ቀኝዋ ይረዝማል። ከዛ ላይዋ መስመር እናደርጋለን። ከዛ ሄ ላይ መጀመሪያ ወደ ላይ እንሄድና ወደ ታች እንሄዳለን። እንደገና ወደ ላይ፣ ከዛ ወደ ታች እንሄዳለን። ከዛ እዚህ ጋር በቀኛው ቀለበት እናደርጋታለን። ትንሽ ቀለበት አላት። ከዛ እላያ መስመር አላት እና ላይ ወደ ላይ እንሄድና ወደ ታች፣ ወደ ላይ እንሄዳለን። ከዛ ወደ ታች እና መስመር ሳይሆን ደረጃ ነው የምናደርግላት። ለሆ በቀኝዋ እግሯ ያጥራል። እዚህ ጋር ይረዝማል። ከዛ እዚህ ጋር ያጥራል
እና መስመር እናደርጋታለን። ጎበዝ፣ በጣም ጎበዝ። እና መን ተሰርታለች። ወደ ሙ እንሄዳለን። ሶ ክብ የሚመስል እናደርጋታለን። ከዛ መስመር ወደዚህ የሚሄድ ከዛ እንደገና እንደዚህ እናደርጋታለን። ከዛ በቀኛ ቅጥል እና ለሚ ትንሽ ከፍ ያለች ናት። ሶ የምናደርገው እንደዚህ ከዛ መስመር ሌላም እናደርጋታለን ክብ ግን መስመር በቀኛ አላት ወደ ታች የሚሄድ ከዛ ቅጥል እና እንደሚ ትንሽ እንሰራለን ግን ምንም ጫማ የላትም። ሶን እንደዛ እናደርጋታለን እና ለኔ ክብ ከዛ መስመር ከዛ እንደገና ሌላ ክብ ከዛ መስመር እና ቀለበት እናደርጋታለን። ትንሽ እና ክብ አላት። ሁሉም ክብ አላቸው። ከዛ በውስጥ ግራ መስመር ትንሽ መስመር ወደዚህ የሚሄድ ያለ መስመር አለ እና ሞ ትንሽ እንደም ይመስላል ግን አንድ ልዩነት አላቸው። ክብ መስመር ከዛ ክብ ግን እንደ ጣመመ አይደለም፣ ቀጥ ያለ ነው። ቀጥ